አሁን አሁን ስናስበው በቁማችን ጥቁር ታሪክ የሆነ ያለናል። ወዴት ነን? ከየት ነን? ምንድነን ብለን እንጠይቅ ግድ የሚልበት ቀን ላይ የቆም ይመስለኛል። ምንድነን? ሰውነት የሰፋን አገር የተጠበበን የሰይጣንን ምኞት በእውን የተገበረ ሆነና ስምና ግብራችን ያልተስተካከለ ሰውነን የምንለው ያ ሰው ግን የታለ? የታለ ግብራችን? የታለ ሰውነት? ከእግዚአብሔር የሚያስታርቀን ጊዜው ያለፈለት የታለ? ወዴት ነህ ይለዋል ያ ድምፅ ከሰማይ፣ አዳም ሥጋ በልቶ ነፍሱን ረስቷት ሲያይ። የታለ ሰውነት? የታለ ሕሊና? እሱ እንደ ፈጠረን እንኳን ከፍ ልንል መቼ ቀናልንና? ቀና ብዬን እንደ ሰው መሄድ እያማረኝ፣ ይህ ዐይኔ ዐይን ላይ ሆን ሥጋዬ ቁልቁለት ተዘቅዝቆ አሳየኝ። ዲያብሎስ ገነነ፣ ሰይጣን ሰለጠነ፣ መንፈስ የነበረው ሥጋ ለባሽ ሆነ። ነፍስ እያቃጠለ ሥጋ እያከሰለ፣ በዛች አንዲት ምድር ትውልድ መለመለ። የዛ ትውልድ አካል መሆኔን ሳስበው፣ እምነት ባህል ወጌ ሃይማኖት እሴቴ ከወዴት ነው ያለው? ዘር በሚሉት ዝርዝር ዘመናት ስንቆጥር፣ የአያት አጥንት መዘን ለልጅ ስናበድር፣ ጉድ ያነሰን ጉዶች ዘመን የተጣላን፣ ሰው መርጠን አልቃሾች ከዘር የተጣባን፣ ምንድነን? ምንድነን እኛ ማለት? የሰው ልጅ ቁልቁለት ተሰቅሎ እያየነው፣ ዐይናችንን ከድነን እንቅልፍ የምንተኛው፣ ነፍሰ ጡር ከሆዷ ልጅ ወጥቶ ሲገደል፣ ዘራችን ካልሆነ ምንም የማይገደል፣ ሰው እያቃጠልን ዙሪያ ክብ ሰርተን ጭስ የምናሸተው፣ እውነት ውስጠ ባዕዛችን ምን ቢከረፋ ነው? ውስጠ ሕሊናችን ምን ቢከረፋ ነው?